ስሜ ገሊላ ፈለቀ ይባላል። የመጣሁት ከሳሪስ ፕራና ወንጌል ቤተክርስቲያን ነው እና እዚህ የመጣሁት ግጥምና ዜማ ውድድር ልንወዳደር ነው። በመጽሐፍ አዲስ ግጥምና ዜማ መጽሐፍ ሰርቶ ቶሎ በጨረሰ ውድድር ልንወዳደር ነው የመጣሁት። ካሜራም ስላለ ምንም ስላለ ትንሽ አንድ ሀያ ቢሆን ጥሩ ነው። ምክንያቱም ሰው አንደኛ ቴንሽን ይሆናል። ከዛ አንጻር በጣም ቢችልም እንኳን ሊጠፋበት ስለሚችል አንድ ሀያ ደቂቃ ቢሆን ጥሩ ነው። ውድድሩ አሪፍ ነበረ። ትንሽ አስደናቂ ቢሆንም ያው በአንድ ግጥምና ዜማ ስለማይመጣ ትንሽ እኔ በተለይ ግጥምና ዜማ በደንብ ስለማልችል ዜማ እኔ ያስደነቀኝ የሆነ መጨረሻ ላይ የጨመርኩት ግጥም አለ እና እሱ አዝማች አይደለም ቁጥርም አይደለም እና እንደ ቁጥር ላደርገው ነበር ሀሳቤ። ግን ደግሞ ከሌላኛው ቁጥር ጋር የተለያየ ዜማ እንዲሆን ነበር የፈለግኩት እና የእሱን ዜማ ክሬት ለማድረግ ከብዶ ነበረ እና አሁን አላስታውሰውም። ዜማ የመጨረሻውን ዜማ አላስታውሰውም። ከዛ በኋላ ብዙ ተጀምሮ ያላለቁ መዝሙሮች አሉ
እና እንዴት ነው መጨረስ ይገኛል ደግሞ መጀመር ለሚቀላሉ ሲመጣ ግን የእጆች ስራ እንዴት ያማሩ ናቸው! የአንተ ድንቅ ስራ እንዴት ግሩም ናቸው! የእጆች ስራ እንዴት ያማሩ ናቸው! የአንተ ድንቅ ስራ እንዴት ግሩም ናቸው! ሰማይና ምድርን በእጆች ያጸና፣ ሰውን በአምሳል በእጆች የሰራ፣ የፍጥረት ፈጣሪ አንተ እግዚአብሔር ነ። ስምላ ወድስ ሁሉን ቻይ ልበል፣ ስምላ ወድስ ሁሉን ቻይ ልበል። የእጆች ስራ እንዴት ያማሩ ናቸው! የአንተ ድንቅ ስራ እንዴት ግሩም ናቸው! የእጆች ስራ እንዴት ያማሩ ናቸው! የአንተ ድንቅ ስራ እንዴት ግሩም ናቸው! ሰማይና ምድርን አይቼ ተገረምኩ፣ ፍጥረታትን አይቼ አንተን አከበርኩ። እራሴን ቃኘቼ ስራ ድንቅ ነው አልኩኝ፣ ሁሉም ፍጥረታት ጃከበርኩ። ስሜ ሙሉ ቀን ባልቻ ይባላል። የመጣሁት ከናዝሬት አዳማ ነው። የማመልከው ናዝሬት ጉባኤ እግዚአብሔር ቤተክርስቲያን ነው። እዛ በዝማሬ አገለግላለሁ።
እዚህ የመጣሁት ያው የግጥምና የዜማ ውድድር ላይ ነው እና ፕሮግራሙ በጣም አሪፍ ቢሆንም ግን ትንሽ ደግሞ ፈታኝ ነው። በጣም ፈታኝ ነው። እኔን ፈትኖኛል። በተለይ ግጥም መጻፍ ላይ የነበረው ሰዓት ትንሽ ፈትኖኛል እና በተረፈ በጣም አሪፍ ነው። ዜማው ላይ ያለው ነገር ብዙ አላስጨነቀኝም ወይንም ደግሞ አልከበደኝም ያን ያህል። ነገር ግን ትንሽ ግጥሙ ላይ ከብዶኝ ነበረ እና የተለያዩ ሀሳቦችን አስብ ነበረ። የደረሰኝ ደግሞ በጣም ከባድ ርዕስ ነው፣ የአማልክት አምላክ የሚል እና እግዚአብሔርን እንዴት መግለጽ እንዳለብኝ እንዴት አድርጌ እግዚአብሔርን ማውራት እንዳለብኝ ማሰብ ይጠይቃል እና አስቤ እስክጽፍ ያለው ጊዜ ትንሽ ቻሌንጅ አለው እና እንደዛም ሆኖ ግን ደስ ይላል። ጥሩ ስራ ሰርቻለሁ ብዬ በግሌ አምናለሁ። ብዙ ሰው የሰማቸው እና እኔ የምወደውን አንድ መዝሙር ልዘምርላችሁ። ኢየሱስ አንተ ማለት ለኔ የዘላለሜ ጌታ ኢየሱስ አንተ ማለት ለኔ የዘላለሜ ከማንም ጋር አላስተያየህ ሾሜ አለው በልቤ ዙፋን ላይ ከማንም ጋር አላስተያየህ ሾሜ አለው በልቤ ዙፋን ላይ። ይህን ይመስላልና ትወዱታላችሁ። እንግዲህ ያው እዚህ ፕሮግራም ላይ ስካፈል ዛሬ መጀመሪያ ነው። ከዚህ በፊት እንደዚህ አይነት ፕሮግራም ላይ እንትን አልተወዳደርኩም እና ትንሽ ቻሌንጅ ያደርጋል። እኔ መዝሙር የምጽፍባቸው አጋጣሚዎች ያው የተለያዩ ቢሆኑም ነገር ግን በደንብ ቁጭ ብዬ የማሰቢያ ጊዜ አለኝ። ያን የምሰራበት በቂ ጊዜ ስላለኝ ግጥምም ዜማም ስሰራ በእርጋታ ነው። እዚህ ጋር ግን ውድድር ስለሆነ የተሰጠኝ ጊዜና ሰዓት አለ እና በዛ ጊዜ ውስጥ ያን ነገር መስራት ትንሽ ቻሌንጅ ያደርጋል። ቢሆንም ግን በጣም አሪፍ ነው። እኔ ተመች አዎ በጣም በቂ ነው። እንደውም ውስጥ ያለውን እንደዚህ በአጭር ጊዜ ውስጥ ግጥም መጻፍ እንደምችል እንትን ብያለሁ። ምክንያቱም ከዚህ በፊት እንዳልኳችሁ ግጥም ጽፍ የነበረው ረጋ ብዬ ቆይቼ ምናምን፣ አሁን ግን በ15 ደቂቃ ውስጥ 3 ቁጥርና አንድ አዝማች ሰርቻለሁ እና ለካ አቅም አለኝ የሚለውን ነገር ተረድቼ እንግዲህ ይህ የግጥምና የዜማ ውድድሩ ትልቅ አቅም እያላቸው ትልቅ ተሰጥኦ እያላቸው የእግዚአብሔር ጸጋ በዝቶላቸው፣ ነገር ግን በተለያየ አቅም ወይንም ደግሞ እጥረት ምክንያት እድሉን ያላገኙ በጣም ብዙ ልጆች አሉ እና እነዛ ልጆች እዚህ እድል ላይ ቢሳተፉ ለነሱ ለወደፊታቸውም ጥሩ ነው ብዬ አስባለሁ እና እግዚአብሔር የሰጣቸው ያ ጸጋ የሚወጣበት አንዱ መድረክ ነው የሚል እምነት አለኝ። እንደዛ ነው የማስበው እና ወደፊትም መቀጠል አለበት ቢበረታታ። እንደዚህ አይነት ልጆች እንደዚህ አይነት ፕሮግራም ላይ መጥተው ኮምፒት ቢያደርጉ በጣም የተሻለና ጥሩ ነው ብዬ አምናለሁ። በሰማይ በምድር አንተን የሚመስል ከቶ አይገኝም አንተን የሚስተካከል። ሁሉን ትበልጣለህ የአማልክት አምላክ፣ ፍጥረት ላንተ ክብር ለስም ይንበርከክ። ሁሉን ትበልጣለህ የአማልክት አምላክ፣ ፍጥረት ላንተ ክብር ለስም ይንበርከክ። እግዚአብሔር የአማልክት አምላክ ሁሉን የፈጠረ ሙሉ ነው ምስጋናክ። እግዚአብሔር የአማልክት አምላክ ሁሉን የፈጠረ ሙሉ ነው
ነው ምስጋና ሙሉ ነው ላንተ ያለኝ ክብር ሙሉ ነው ላንተ ያለኝ ምስጋና ሙሉ ነው ላንተ ያለኝ ዝማሬ ሙሉ ነው ከቶ ማይጓደል ሙሉ ነው ላንተ ያለኝ ክብር ሙሉ ነው ላንተ ያለኝ ምስጋና ሙሉ ነው ላንተ ያለኝ ዝማሬ ሙሉ ነው ከቶ ማይጓደል